ሰላም የተከበራችሁ በያላችሁበት እንደምናላችሁ የአስረኛ ክፍል ሂስትሪ ዩኒት 4 ሶሳይቲ ኤንድ ፖለቲክስ ኢን ዘ ኤጅ ኦፍ ወርልድ ዋርስ ፍሮም 1914 አፕ ቱ 1945 የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን ሶስተኛ ክፍል ወይም ሰርድ ፓርት እናያለን ማለት ነው። እንግዲህ በዚህ ቪዲዮ ሁለት ቶፒኮች ይኖሩናል። የመጀመሪያው ሌግ ኦፍ ኔሽን የሚል ነገር ነው። ሁለተኛው ደግሞ the world wide economic crisis የሚል ቶፒክ ይኖረናል ማለት ነው። በእነዚህ ሁለት ቶፒኮች ዙሪያ እየተማርን እንቀጥላለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እና ሼር ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። እንግዲህ መጀመሪያ ላይ የምናገኘው ሌግ ኦፍ ኔሽንስ የሚል ነገር ይሆናል ማለት ነው። ሶ ሌግ ኦፍ ኔሽን ምንድን ነው? ሌግ ኦፍ ኔሽን ማለት እንግዲህ የአንደኛ ዓለም ጦርነት ከተካሄደ በኋላ የተመሰረተ ዓለም አቀፋዊ ተቋም ነው። ኦኬ፣ ዓለም አቀፋዊ ተቋም ነው። ይሄ ተቋም ሌላኛ ጦርነት እንዳይካሄድ የሚያደርግ ተቋም ነው ተብሎ ነው የተቋቋመው። ሶ ሌግ ኦፍ ኔሽን ሄድኳርተሩ ጄኔቫ ስዊዘርላንድ ውስጥ ይገኛል። was an intergovernmental organization found on January 10 1920 ኦኬ፣ በጃንዋሪ 10 1920 ነው የተቋቋመው ማለት ነው። ሌግ ኦፍ ኔሽን የት ነው የሚገኘው? ጄኔቫ ስዊዘርላንድ ውስጥ ይገኛል ማለት ነው። ዓለም አቀፋዊ ተቋም ነው። as a result of the Paris Peace Conference that ended the First World War የመጀመሪያ ዓለም ጦርነት ካቆመ በኋላ ፓሪስ ውስጥ የተካሄደ የሰላም ኮንፈረንስ ነበረ። በዛ የሰላም ኮንፈረንስ ውስጥ እንግዲህ ፈረንሳይ ፓሪስ ውስጥ በተካሄደው የሰላም ኮንፈረንስ ነው ማለት ነው። የኦርጋናይዜሽን በጃንዋሪ 10 1920 የተመሰረተው ማለት ነው። it was the first international organization whose principal mission was to maintain world peace ኦኬ፣ እንግዲህ ይሄ የመጀመሪያው ዓለም አቀፋዊ ተቋም ነው። ሚሽኑ ወይም ተልእኮው ምንድነው? በዓለም አቀፍ ደረጃ ሰላምን ማስጠበቅ ነው ወይም ሰላምን ማስፈን ነው። ምንም አይነት ጦርነት ወይም ወር እንዳይኖር ማድረግ ነው ዓላማው ማለት ነው። its primary goal as stated in its covenant included preventing war through collective security and disarmament and settling international disputes through negotiation and arbitration የዚህ ኦርጋናይዜሽን ወይም የዚህ ተቋም የመጀመሪያ ጎል ወይም ዓላማው ምንድነው? as stated in its covenant ስንል እዚህ ጋር በቃል ኪዳኑ ወይም በውላቸው መሰረት እንደተቀመጠው included preventing war through collective security የመጀመሪያው ዓላማው እንግዲህ ወር ወይም ጦርነትን ማስወገድ ወይም ፕሪቨንት ማድረግ ነው። and disarmament ማለት ደግሞ የጦር መሳሪያ ቅነሳ ማለት ነው። የማን ዓላማ? የሌግ ኦፍ ኔሽን ዓላማ። and settling international disputes through negotiation and arbitration ዓለም አቀፋዊ ኮንፍሊክቶች ወይም ዲስፒዩት ወይም ጸብ ሲነሳ ደግሞ በድርድርና በሽምግልና ወይም በኔጎሺዬሽን ኤንድ አርቢትሬሽን ሶልቭ ማድረግ መቻል ነበር ዓላማው ማለት ነው። The idea of the formations of the League of Nations was proposed by President Woodrow Wilson of the United States of America እንግዲህ የሌግ ኦፍ ኔሽን ተቋም ሲቋቋም ሐሳቡን ያነሳው የአሜሪካው ፕሬዚዳንት ዊድሮ ዊልሰን ነበር። but the United States Congress was resistant to join the league as doing so would legally bind the United States to intervene in European conflict ምንም እንኳ የሌግ ኦፍ ኔሽን መመስረት ሐሳቡን ያመጣው የአሜሪካው ፕሬዚዳንት ዊድሮ ዊልሰን ቢሆንም እንኳ የአሜሪካው ኮንግረስ ወይም ምክር ቤት ሌግ ኦፍ ኔሽን ላይ አሜሪካ ጆይን እንዳታደርግ ተቃወመ ማለት ነው። ምክንያቱም አሜሪካ በአውሮፓ ኮንፍሊክት ውስጥ ጣልቃ መግባት የለባትም ማለት ነው። አሜሪካ ሌላ አህጉር ነው፣ አውሮፓ ሌላ አህጉር ነው። ዋናው የዓለም አቀፍ ይሄ ወርልድ ዋር ፈርስት የተካሄደው አውሮፓ ውስጥ ነው በዋነኝነት። ባይዘወይ በመጀመሪያ ዓለም ጦርነት ላይ አፍሪካውያኖች ብዙም አያገባቸው። ምክንያቱም ጦርነቱ የተካሄደው በእነማን ነው? በእነዚህ በታላላቅ የአውሮፓ ሀገሮች መካከል በእነ ጀርመን፣ በእነ ኢጣሊ፣ በእነ ብሪቴን፣ በእነ ፈረንሳይ፣ በእነ ራሽያ መካከል ነው። በኋላ አሜሪካ በማይመለከታት ነው ዘው ላይ የገባች እንጂ አሜሪካ ያለች ሌላ ቦታ ነው። ስለዚህ በአውሮፓ ኮንፍሊክት ነው ኢንተርቬን ያደረገችው ወይም ጣልቃ የገባችው ማለት ነው። ሌግ ኦፍ ኔሽን ላይ
ጆይን ማድረግ የለባትም ብሎ የአሜሪካው ምክር ቤት ተቃወመ ማለት ነው። ኢን ዘ ኢንድ ዘ ዩናይትድ ስቴትስ ዲድ ኖት ጆይን ዘ ሌግ። በመጨረሻም ይህንን ድርጅት አሜሪካ ሳትቀላቀለው ቀረች ማለት ነው። ዘ ሌግ ዋዝ ኮምፖዝድ ኦፍ አ ጀነራል አሰምብሊ። እንግዲህ ኮምፖዝ የተደረገባቸው የተለያዩ ክፍሎች አሉት። የመጀመሪያው ጀነራል አሰምብሊ ነው which included delegates from all member states። እንግዲህ ጀነራል አሰምብሊው የተሰራው ወይም የተመሰረተው ከምንድን ነው ካል ከእያንዳንዱ ሜምበር ስቴቶች ወይም ሀገሮች ዴሌጌት አለ ወይም ተወካይ አለ ማለት ነው ከነሱ። ሌላው ደግሞ ፐርማነንት ሴክሬታሪያት ኦኬ፣ ፐርማነንት ሴክሬታሪያት ቋሚ ጸሐፊ ማለት ነው። that oversees the administrative function and an executive council። ሌላ ደግሞ ኤክስኪዩቲቭ ካውንስል ወይም ህግ አስፈጻሚ ምክር ቤት አይነት ነገር ማለት ነው። the memberships which was restricted to the great power. the council consists of the 4 permanent members። እንግዲህ ካውንስሉ 4 ሜምበሮችን ይዟል ፐርማነንት የሆነ ማለት ነው። በዋናነት the great british ታላቋ ብሪታንያ፣ ፍራንስ ወይም ፈረንሳይ፣ ጃፓን እና ኢታሊ ይገኙበታል ማለት ነው። ስለዚህ ሌግ ኦፍ ኔሽን ላይ ኤክስኪዩቲቭ ካውንስል ሆነው እያገለገሉ ያሉት ፐርማነንትሊ 4ቱ ሜምበሮች ግሬት ብሪቴን፣ ፈረንሳይ፣ ጃፓን ኤንድ ኢታሊ ናቸው። ኤንድ ፎር ነን ፐርማነንት ሜምበሩም አሉ። ሌላ ደግሞ ጊዜያዊ ነን ፐርማነንት ማለት ጊዜያዊ በሆነ ምክንያት ሊወገዱ የሚችሉ 4 ሜምበሮች አሉት ማለት ነው። ሶ 4 ፐርማነንት ሜምበር እና 4 ነን ፐርማነንት ሜምበር አለው ማለት ነው ኤክስኪዩቲቭ ካውንስሉ። Members of the League of Nations were required to respect the international the territorial integrity። እንግዲህ ሜምበርስ ኦፍ the League of Nations ስንል እዚህ ጋር የተዘረዘሩ ሜምበሮች አሉ። እነ ግሬት ብሪቴን፣ እነ ፈረንሳይ፣ እነ ጃፓን፣ እነ ኢታሊ፣ ሌሎች ነን ፐርማነንት ሜምበር የሚባሉትን በሙሉ ምኑን ሪስፔክት ማድረግ መቻል አለባቸው? ሪስፔክት ዘ ቴሪቶሪያል ኢንተግሪቲ። ቴሪቶሪያል ኢንተግሪቲ ማለት የድንበር አንድነት ማለት ነው። ሶ ሁለት ሀገሮች ለምሳሌ ጎረቤት ሀገሮችን ብንወስድ ብሪቴን እና ፈረንሳይ ጎረቤት ከሆኑ በመካከላቸው ያለውን ቴሪቶሪያል ኢንተግሪቲ ወይም የድንበር አንድነት ሪስፔክት መደረግ አለበት ማለት ነው። እነዚህ ሜምበር አባላቶች ወይም የዚህ ድርጅት አባሎች ቴሪቶሪያል ኢንተግሪቲውን ማክበር መቻል አለባቸው። ኤንድ ሶቨርኒቲ ኦፍ ኦል አዘር ኔሽናል ስቴትስ። ከዛ በተጨማሪ የሌሎች ሀገሮችን ሶቨርኒቲ ወይም ሉዓላዊነትን ማክበር መቻል አለባቸው። ሜምበር ስለሆኑ ብቻ የሌግ ኦፍ ኔሽን ሜምበር ስለሆኑ ብቻ የማንንም ሉዓላዊነት ሊደፍሩ አይችሉም ማለት ነው። ስለዚህ those member states should respect the territorial integrity and sovereignty of all other national states and to renounce the use or threat of military forces as a means of resolving international conflicts። እዚህ ጋር renounce to use or threat ሲል ለመጠቀም ወይም ለማስፈራራት የሚጠቀሟቸውን ነገር ማስወገድ መቻል ማለት ነው። ለምሳሌ ሚሊታሪ ፎርስን እንደ ኢንተርናሽናል ኮንፍሊክት ሪዞሉሽን ሜተድ የሚጠቀሙትን ነገር ለመተው መስማማት ማለት ነው። ኦኬ፣ ከዚህ በፊት እንግዲህ ሚሊታሪ ፎርስን በመጠቀም ኢንተርናሽናል የሆኑ ኮንፍሊክቶችን ለመፍታት ይሞከር ነበረ። ሶ በዚህ ሌግ ኦፍ ኔሽን ግን ሚሊታሪ ፎርስን በመጠቀም ሚሊታሪ ፎርስን በመጠቀም ኢንተርናሽናል ኮንፍሊክቶችን ለማስወገድ የሚደረገው ሙከራ መተው አለበት ወይም ለመተው ተስማምተዋል ማለት ነው በሌግ ኦፍ ኔሽን። ኦኬ the league sought to peacefully resolve international dispute between a members and was in some cases highly effective። ይህ ሊግ ወይም እንግዲህ ኢንተርናሽናል ኦርጋናይዜሽን አንዳንድ ቴሪቶሪያል ዲስፒቲ ወይም ጸቦች ሲነሱ ፒስፉሊ ሪዞልቭ ለማድረግ ችሏል ወይም ሃይሊ ኢፌክቲቭ ነበረ። ለምሳሌ ያክል in 1926 ወይም በ1926 እንኳን ለምሳሌ ብንወስድ the league negotiated a peaceful outcomes to the conflict between Iraq and Turkey over the province of Mosul። እንግዲህ በ1926 ኢራቅ እና ቱርክ በሆነ ቦታ ወይም በሆነ ግዛት ተጣልተው ነበረ። ያ ቦታ ሞሱል ይባላል።
በዚህ ቦታ ተጣልተው በነበረበት ጊዜ ይሄ ሌክ ምን አድርጓል? ኔጎሽየት አድርጓል ማለት ነው፣ ወይም አደራድሮ ለማስታረቅ ችሏል ማለት ነው። Similarly, in the early 1930s, it successfully mediated a resolution to the border dispute between Colombia and Peru. በተመሳሳይ በ1930 ራሱ በኮሎምቢያ እና በፔሩ መካከል በተደረገ የድንበር ጸብ ጣልቃ በመግባት ሜዲየት ለማድረግ ችሏል። ሜዲዬሽን ማለት በመሃል ገብቶ የማስታረቅ ስራ መስራት ማለት ነው። ስለዚህ በ1926 በቱርክ እና በኢራቅ መካከል በነበረው ዲስፒዩቲ ወይም ጸብ፣ በ1930ዎቹ ደግሞ በኮሎምቢያ እና በፔሩ በነበረው የድንበር ጸብ ጣልቃ በመግባት ሪዞልቭ ሊያደርግ ችሏል ወይም ችግሩን ሊፈታ ችሎ ነበር ማለት ነው። However, the League ultimately failed to prevent the outbreak of the Second World War and has therefore been viewed as a largely weak, ineffective and essentially powerless organization. ነገር ግን ምንም እንኳ ከላይ ያሉ ምሳሌዎችን መተግበር ቢችልም እንኳ ይህ ሊግ ወይም ይህ ኦርጋናይዜሽን ፌል አድርጓል። ምክንያቱም የሁለተኛውን የዓለም ጦርነት ከመነሳት ሊያድነው አልቻለም ማለት ነው። ሰው የሁለተኛ የዓለም ጦርነት ሲነሳ ይህ ሊግ ላርጅሊ ዊክ እንደሆነ ወይም በጣም ደካማ እንደሆነ፣ ኢንፌክቲቭ እንደሆነ እንዲሁም ኤሴንሺያሊ ፓወርለስ ኦርጋናይዜሽን እንደሆነ ወይም ምንም አቅም የሌለው ድርጅት እንደሆነ ታወቀ ማለት ነው። The League failed to intervene in many conflicts leading up to the World War II. እንግዲህ ይህ ሊግ ፌል ያደረገው በዓለም አቀፍ ደረጃ ለሁለተኛ የዓለም ጦርነት ሊገፋፉ የሚችሉ ኮንፍሊክቶች ሲፈጠሩ ሶልቭ ማድረግ ባለመቻሉ ወይም ጣልቃ እየገባ ችግሩን መፍታት ባለመቻሉ ፌል አደረገ እንዳለ ማለት ነው። ለምሳሌ including the Italian invasion of Ethiopia. ለምሳሌ ኢትዮጵያን ኢንቫይት ስታደርግ ወይም ስትወር ምንም ማድረግ አልቻለም። ስፓኒሽ ሲቪል ዋር ስፓኒሽ ላይ ወይም ስፔን ላይ የእርስ በርስ ጦርነት ሲካሄድ ሪዞልቭ ሊያደርግ አልቻለም። and the second Sino-Japanese war በሲኖ ጃፓንስ ዋር መካከል ያለውን ዲስፒዩቲ ወይም ያለውን ችግር ሪዞልቭ ማድረግ ባለመቻሉ ሌግ ኦፍ ኔሽን እጅግ በጣም ፓወርለስ የሆነ ኦርጋናይዜሽን እንደሆነ ታወቀ ማለት ነው። by the way ኢትዮጵያ was a member of the League of Nations. ኦኬ ኢትዮጵያ እንግዲህ የሌግ ኦፍ ኔሽን አባል ነበረች። መቼን የተቀላቀለችው? በ1923 ነበረ ጆይን ያደረገችው ማለት ነው። እንደውም the first country to join the League of Nations ማለት እንችላለን አፍሪካ ውስጥ ማለት ነው። አፍሪካ ውስጥ የመጀመሪያዋ ሌግ ኦፍ ኔሽንን የተቀላቀለችበት ማለት ነው። እዚህ ጋር እንግዲህ የምናያቸው አራቱ ሰዎች the big four ይባላሉ። the big four at the Paris Peace Conference ፈረንሳይ ላይ በተካሄደው የሰላም ኮንፈረንስ ፓርቲሲፔት ያደረጉ አራቱ ትላልቅ ሰዎች ናቸው። ኢንክሉዲንግ the British Prime Minister ዴቪድ ሊዮይድ ጆርጅ ይሄኛው ነው የመጀመሪያው ማለት ነው። ዴን ሁለተኛው ደግሞ the Italian Premier ቪትሪዮ ኦርላንዶ ይባላል ሁለተኛው ማለት ነው እዚህ ጋር የምታዩት። ዴን the French ፕሪሚየር ማለት ፕራይም ሚኒስቴር እንደማለት ነው። ጆርጅ ክላሜንሼው ይባላል ሶስተኛው ማለት ነው። የፈረንሳይ ነው። ከዛ አራተኛ ላይ የምታዩት ደግሞ the United States President ዊድሮ ዊልሰን ኦኬ ዊድሮ ዊልሰን ይባላል ይሄ ማለት ነው። Though the League has failed to prevent the outbreak of another world war, it continued to operate until 1946. እንግዲህ የሌግ ኦፍ ኔሽን ፌል አድርጓል። ምክንያቱም የሁለተኛ የዓለም ጦርነት ሲነሳ መከላከል አልቻለም። ስለዚህ እስከ 1946 ድረስ ምንም ነገር ሳይፈይድ ቆይቷል ማለት ነው። እዚህ ጋር አክቲቪቲው ላይ why did the United States refuse to join the League of Nations? ለምንድን ነው አሜሪካ ሌግ ኦፍ ኔሽን ለመቀላቀል ያልፈለገችው ወይም እምቢ አለች? ካልን በአውሮፓ ኮንፍሊክት ጣልቃ አልገባም ስላለ ነው ዩናይትድ ስቴትስ ኮንፍሊክት ኮንግረሱ ማለት ነው። ሁለተኛ how effective was the League of Nations as an international peacekeeping organization? ምን ያክል ኢፌክቲቭ ነው ወይም ምን ያክል ውጤታማ ነው ሌግ ኦፍ ኔሽን ኢንተርናሽናል ሰላምን ለማስጠበቅ ካልን በጣም ደካማ ብለን እንመልሳለን። Do you think that the League of Nations could have prevented the outbreak of the Second World War if the United States had joined
the leg ያ ማለት እንግዲህ ዩናይትድ ስቴትስ ሌግ ኦፍ ኔሽን ብትቀላቀል ኑሮ የሁለተኛ ዓለም ጦርነት መከሰቱን ሊከላከል ይችል ነበር ወይም ያድነው ነበር ወይ ይላል። እንደዛ ብላችሁ ታስባላችሁ ወይ ነው የሚለው። ምናልባት ሀሳቡ የአሜሪካ ስለሆነ ሌግ ኦፍ ኔሽን እንዲቋቋም የአሜሪካ ሀሳብ ስለሆነ ወይም የፕሬዚዳንቱ ሀሳብ ስለሆነ ሜቢ ሁለተኛ ዓለም ጦርነት ላይ ከሰት ይችል ይሆናል። ነገር ግን ሁለተኛ ዓለም ጦርነት የተነሳው እንዴት ነው? ጀርመን በመጀመሪያ ዓለም ጦርነት በጣም ተጎድታ ስለነበረ እሱን ለመበቀል ሙሉ በሙሉ ስትዘጋጅ ስለነበረ መጨረሻ ላይ ዝግጅቷን እንደጨረሰች ነው አውትብሬክ ያደረገ ወይም የጀመረ ማለት ነው። ሌላኛውና ሁለተኛው ቶፒካችን ደግሞ the world wide economic crisis ነው። ኦኬ the world wide economic crisis the world wide economic crisis also known as the Great Depression ተብሎ ይጠራል። was the worst economic downturn in the history of the industrialized world። ይህ ማለት እንግዲህ በኢኮኖሚ ዘርፍ ኢንዱስትሪያላይዝድ ወርልድ ወይም ይሄ የሰለጠኑ ሀገሮች የሚባሉት በከፍተኛ ሁኔታ በኢኮኖሚ የዘቀጡበት ወቅት ነው። the Great Depression ወይም the World Economic Crisis የሚባለው ማለት ነው። It begins in the United States with the New York Wall Street stock market crash on October 1929። ይህ እንግዲህ ግሬት ዲፕሬሽን የተነሳው ዩናይትድ ስቴትስ ነው። ዩናይትድ ስቴትስ የት? ኒውዮርክ ዎል ስትሬት ላይ ማለት ነው። ኦኬ ያ ማለት ስቶክ ማርኬቱ ክራሽ ሲያደርግ፣ ስቶክ ማርኬት ማለት ስቶክ ማለት መካዘን ወይም ብዙ ገበያ ያለበት ወይም ብዙ ፕሮዳክቶች የተቀመጡበት ማለት ነው። እሱ ክራሽ ሲያደርግ ወይም እሱ ሲከስር ነው ግሬት ዲፕሬሽኑ የተጀመረው ማለት ነው። መቼ? ኦክቶበር 1929። The Great Depression had devastating effects on countries both rich and poor። ግሬት ዲፕሬሽን እንግዲህ ብዙ ሀገሮች ላይ ሀብታም ሊሆኑ ይችላሉ፣ ድሃ ሊሆኑ ይችላሉ። ሁለቱም ሀገሮች ላይ ሀብታም ሀገሮች ላይ ድሆች ሀገሮችም ላይ ከፍተኛ የሆነ ችግር ፈጥሮ የነበረበት ጊዜ ነው። ፐርሰናል ኢንካም፣ ታክስ ሪቨኒው፣ ፕሮፊት፣ ፕራይስ ድሮፕድ። አሁን ፐርሰናሊ ያንዳንዱ ሰው የሚያገኘው ኢንካም ወይም ገቢ በጣም ድሮፕ አድርጓል ወይም ዝቅተኛ ነበረ። ታክስ ሪቨኒው ወይም ታክስ የሚገኘው ገቢ ዝቅተኛ ነበረ። ፕሮፊት ወይም ትርፍ የሚባለው ነገር በሙሉ ኪሳራ ውስጥ ነበር ማለት ነው። while international trade pledged by more than 50%። ዓለም አቀፋዊ ንግዶችን በ50% ነው ወደ ስር የዘቀጡት ማለት ነው። unemployment in the United States rose to 25% and in some countries as high as 33%። የስራ ቅጥር ሁኔታን ደግሞ ስናይ 25% የሚደርሰው ማህበረሰብ የስራ እድል ሊያገኝ አልቻለም ነበር ማለት ነው። ወይም አንኤምፕሎይመንቱ በ25% አደገ። የቅጥር ወይም የስራ እድሉ ማለት ነው በ25% ቀነሰ ማለት ነው። ይሄ ዩናይትድ ስቴትስ ላይ ነው። ሌሎች ሀገሮች ላይ ግን እስከ 33% እና ከዛ በላይ ያክል ማህበረሰብ የስራ እድል አያገኝም ነበረ ወይም የቅጥር አገልግሎት አያገኝም ነበረ። Cities all around the world were hit hard, especially those dependent on heavy industries። በአጠቃላይ ሲቲዎች ወይም ከተሞች ያ ማለት በኢንዱስትሪ የሚተማመኑ ወይም ዲፐንዳንት የሆኑ ሀገሮች በከፍተኛ ሁኔታ ኪሳራ ውስጥ ገቡ ይላል። Construction was virtually halted in many countries። ኮንስትራክሽን ማለት እንግዲህ የኪነ ህንፃ ወይም ባጭሩ ግንባታ ማለት ነው። እሱ ነገር በሙሉ ስራ አቆመ ወይም መስራቱን ታወ ማለት ነው። ኮንስትራክሽን ተቋረጠ ማለት ነው። ፋርሚንግ ኮሚኒቲ ኤንድ ሩራል ኤሪያ ሰፈርድ አስ ክሮፕ ፕራይስስ ፌል ባይ አባውት 60%። ፋርሚንግ ኮሚኒቲ ስንል ደግሞ ይሄ በገበሬው ወይም በአግሪካልቸር ዘርፍ ያለውን ደግሞ ስናይ ስፔሻሊ ሩራል ኤሪያ ወይም ገጠር አካባቢ ላይ ያለው የክሮፕ ፕራይስ በ60% ወረደ ዋጋው ማለት ነው፣ ወይም ዝቅ አለ ማለት ነው። እህሉ ተወዶ አይደለም ባይዘወይ ዋጋው ነው የከሰረ ወይም ፕሮፊት እያገኙ አይደለም፣ አምርተው መሸጥ አልቻሉም። Over the next several years, consumer spending and investing dropped, causing a steep decline in the industrial output and employment as failed companies let down workers። ታችኋል። ለሚቀጥሉት በርካታ ዓመታት እንግዲህ ኢንቨስትመንቱ ድሮፕ አደረገ። ኢንቨስትመንቱ ማለት ሪች ሜን ወይም ባለ ሀብቶች ኢንቨስት የሚያደርጉት ወይም ነዋያቸውን የሚያፈሱበት ካምፓኒ ወይም የሆነ ነገር ይኖራል። እሱ ድሮፕ አደረገ። ከዛ በተጨማሪ causing a steep decline in the industrial output and employment has failed companies lay down workers።
ከዛ ኢንዱስትሪዎች ማምረት አቆሙ። ከዛ በተጨማሪ ደግሞ ወርከሮች ላይ ዳውን ያ ማለት ከስራ መቀነስ ማለት ነው። ብዙ ወርከሮች ካምፓኒ ውስጥ የሚሰሩ ወርከሮች ከኢንዱስትሪው ወይም ከስራ ቦታ እንዲቀነሱ ተደረገ ማለት ነው። እንግዲህ እስካሁን ድረስ እያወራን ያለነው ኪሳራ ነው፣ ግሬት ዲፕሬሽን ነው። By 1933, when the Great Depression reached its lowest point, some 50 million Americans were unemployment. ልክ በ1933 የግሬት ዲፕሬሽን ጫፍ ላይ ሲደርስ ወይም በጣም ሂዶ ጫፍ ላይ ሲደርስ ወደ 15 ሚሊዮን የሚደርሱ አሜሪካውያን የስራ እድል ሊያገኙ አልቻሉም ወይም ምንም ስራ አልነበራቸውም ማለት ነው። And nearly half of the country's bank had failed. ግማሽ የሚደርሰው በሀገሪቱ የሚገኘው ባንክም ፌል አረገ ወይም ኪሳራ ገጠመው ማለት ነው። ስለዚህ ኮዝ ኦፍ ግሬት ዲፕሬሽን የሚባሉት እነማን ነበሩ? የመጀመሪያው ኦቨር ፕሮዳክሽን ነው፣ ከልክ በላይ ማምረት። ከልክ በላይ ተመረተ፣ ኢንዱስትሪ በየቦታው ተስፋፋ፣ ገዢ የለም፣ ምንም የለም፣ የተመረተ ሁላ ከስሮ ቀረ ማለት ነው። ኢቭን ገበሬዎች በከፍተኛ ሁኔታ ያመረቱት ምርት ገዢ አጣ፣ 60% ያክል ዋጋው ወረደ ማለት ነው። ሁለተኛ ስቶክ ማርኬት ክራሽ ኤንድ ፋይናንሻል ፓኒክ። ስቶክ ማርኬት ማለት እንግዲህ የተከዘነ ፕሮዳክቶች የሚሸጡበት ቦታ ማለት ነው። እሱ ክራሽ አደረገ ወይም ውድቅ ሆነ፣ ከሰረ። ከዛ ፋይናንሻል የሆነ ፕሮብለም ወይም ፓኒክ ወይም ችግር ገጠመ ማለት ነው። እሱ ለኮዝ ኦፍ ግሬት ዲፕሬሽን እንደ ምክንያት ሆነ ማለት ነው። ሌላው ሃይ ታሪፍስ ኤንድ ወር ደቢት። ሃይ ታሪፍ ወይም ከፍተኛ የሆነ ታክስ እና የወር ወይም የጦር ብድር የወር ደቢት ማለት ዲቤት ማለት እዚህ ጋር ለጦርነት ገንዘብ መበዳደር ይኖራል። እሱ ለግሬት ዲፕሬሽን ደኮስ። ሌላው ደግሞ አንኢኳል ዲስትሪቢዩሽን ኦፍ ዌልዝ እኩል ያልሆነ የሀብት ክፍፍል ለግሬት ዲፕሬሽን እንደኮዝ ሆኗል ማለት ነው። ስለዚህ አራቱ ኮዞች እነዚህ ናቸው። ስለዚህ እዚያ ኮዝ ኦፍ ዘ ግሬት ዲፕሬሽን ይላል ማለት ነው ጋይስ። ስለዚህ እነዚህ ሁለቱ the League of Nations እና the Worldwide Economic Crisis የሚሉ ሁለቱ ቶፒኮች እነዚህን ይመስሉ ነበረ። በሚቀጥለው ፓርት እንግዲህ ኦልሞስት በፓርት 4 ማለት ነው the rise of fascism in Italy, Nazism in Germany and ሚሊታሪዝም ኢን ጃፓን በሚል ቶፒክ ዙሪያ የምንገናኝ ይሆናል ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁ እንዳትረሱ። መልካም ጊዜ። ባይ ባይ።